ሰላም ውድ የኤርሚ ኢለርኒንግ ቤተሰቦች ዛሬ እንግዲህ የኦዲቲንግ 1 ቻፕተር 5ን ኦዲት ኤቪደንስ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረግ እንዳትረሱ፣ ሁላችሁም ላይክ ሼር ማድረግ እንዳይረሳ። ኦኬ እንጀምር። ቻፕተር 5 ኦዲት ኤቪደንስ። መጀመሪያ ኦዲተር ምንድነው የሚሰራው የሚለውን ትንሽ እናስታውስ። ኦዲተር የሚሰራው ምንድነው? examining the financial statement and expressing opinion ነው አይደል? ፋይናንሻል ስቴትመንቶች በአካውንታንት በማኔጅመንት የተዘጋጁትን ፋይናንሻል ስቴትመንቶች የተለያዩ ሪፖርቶች ኤግዛማይን በማድረግ እዛ ላይ ምን ይሰጣል? ኦፒኒየን ይሰጣል። but in order to giving that opinion the auditor should collect amount of evidence አይደል? ብዙ ኤቪደንስ መሰብሰብ ብዙም ብቻ ሳይሆን ብቁና በቂ የሆኑ ኤቪደንሶች መሰብሰብ መቻል አለበት። ስለዚህ ኤቪደንስ የምንለው ይሄንን ነው። the auditor opinion it depends on the evidence which is collected by the auditor ማለት ነው። so to have a base for an opinion the auditor has gathers and evaluating evidence ማለት ነው። ኦፒኒየን ለመስጠት መጀመሪያ ኤቪደንሱ መሰብሰብ አለበት፣ then evaluate ማድረግ አለበት። እንደምታስታውሱት ቻፕተር 2 ላይ እንዳየነው the third field work standard generally accepted auditing standard ላይ field work ላይ ሶስተኛው ስታንዳርድ እንደሚለው the auditor should be obtain sufficient and competent evidence ብለናል። ብቁና competent የሆነ እና በቂ የሆነ ኤቪደንስ መሰብሰብ አለበት ብለናል። ግን ነገር ግን audit evidence ማለት ነው። audit evidence it is any information used by the auditor to determine whether the quantitative information being audited is stated in accordance with established criteria. ስለዚህ የተዘጋጀው ፋይናንሻል ስቴትመንት በሚፈለገው ክራይቴሪያ መሰረት በአይፋሬስ መሰረት በጋፕ መሰረት ተሰርቷል ወይም አልተሰራም ለማለት የሚሰበስበው የሚጠቀመው ኢንፎርሜሽን ነው። ያንን ነው ኦዲት ኤቪደንስ የምንለው ማለት ነው። audit evidence include all things that influence the auditor judgment or opinion in evaluating whether the financial statement are in conforming with gaps or IFRS. ስለዚህ ኦዲት ኤቪደንስ የኦዲተሩን ኦፒኒየን ኢንፍሉዌንስ የሚያደርጉ ማንኛውም አይነት ኢንፎርሜሽኖች ናቸው። ያ የተዘጋጀው ፋይናንሻል ስቴትመንት በሚገባው ልክ በአይፋሬስ ወይ በጋፕ መሰረት ተሰርቷል ወይም አልተሰራም ለማለት ኢንፍሉዌንስ የሚያደርጉ ማንኛውም አይነት ኢንፎርሜሽኖችን ኦዲት ኤቪደንስ እንላቸዋለን ማለት ነው። ለዚህ ነው ኦዲት ኤቪደንስ is any information or document that confirm or reject a premise or a stated hypothesis ነው። ኦዲተሩ መጀመሪያ ሲነሳ ፋይናንሻል ስቴትመንቱ በጋፕ መሰረት ተሰርቷል ብሎ ይነሳል ወይ በአይፋሬስ መሰረት መሰራት አለበት። ያንን ቼክ የምናደርግበትን ነው ኢንፎርሜሽኖች ወይም ዶክመንቶች ኦዲት ኤቪደንስ የምንለው ማለት ነው። ምን ብለናል ቅድም? ሶስተኛው ፊልድ ወርክ ስታንዳርድ ላይ the auditor should be obtain sufficient and competent audit evidence ብለናል። ነገር ግን ኮምፒተንሲ እና ሰፊሺየንሲ ማለት ምን ማለት ነው የሚለውን እናያለን። competency of evidence it is related to its quality and reliability. and evidence competency ነው ወይም competency of evidence and evidence competent ነው ስንል ምን ማለት ነው? ያ ኤቪደንስ ኳሊቲ አለው then reliable ነው ማለት ነው። ምን ማለት ነው? የሴል ትራንዛክሽን ከሆነ ኦዲት የምናደርገው ስለዚህ መሰብሰብ ያለብን ኢንፎርሜሽን ከሴል ትራንዛክሽን ጋር የተያዘ ከሴል ኢንፎርሜሽን ጋር የተገናኘ ነገር ዳታ መሰብሰብ ያለብን። so if we collecting evidence that related to the sale transaction we can say that competency ምን reliable ይሆናል ማለት ነው። ነገር ግን ሴልን ኦዲት ማድረግ ፈልገን እኛ ሄደን ፐርቼዝን ብናይ ምን ይሆናል? ወይም እኛ ካሽን ኦዲት ማድረግ ፈልገን አካውንት ሪሲቨብልን ኦር ከካሽ ጋር የማይገናኙ ሌሎች ነገሮችን ዳታ ብንሰበስብ ያ ኮምፒተንሲ ላይ ችግር ይፈጥራል ማለት ነው። so evidence said to be competent if it is both valid and relevant ትክክለኛ ሊረጋገጥ የሚችል then relevant ጠቃሚ መሆን አለበት። ኤቪደንሱን ኮምፒተንት ነው እንድንለው ከተፈለገ ማለት ነው። ነገር ግን የኤቪደንሱ ኳሊቲ ወይም ኮምፒተንሲው ዲፔንድድ የሚሆንበት አንደኛ በሶርስ ኦፍ ኤቪደንስ ነው። ከየት ነው ያገኘነው ኦዲት ኤቪደንሱ? ሁለተኛው the strength of the client internal control የክላይንታችን ኢንተርናል ኮንትሮልስ ምን ይመስላል
የሚለው መታየት አለበት። ሶስተኛው ደግሞ the ability of auditor to gather first hand information። ስለዚህ በእነዚህ ሶስት ምክንያቶች የምንሰበስበው ኤቪደንስ ኳሊቲ ወይም ኮምፒተንሲ ይወሰናል ማለት ነው። ለምሳሌ the source of audit evidence ኳሊቲን አፌክት ያደርጋል፣ ኮምፒተንሲን አፌክት ያደርጋል ብለናል። ምን ማለት ነው? Evidence obtained from independent source outside the client is more reliable than evidence obtained from the client። ስለዚህ ኤቪደንስ በምንሰበስብበት ጊዜ ከክሊያንቱ ከምንሰበስበው ይልቅ አውትሳይድ ከሆነ ከሰርድ ፓርቲ ከክሊያንቱ ውጪ ከሆነ አካል የምናገኘው ኢንፎርሜሽን ሞር ኮምፒተንት ነው፣ ሞር ሪላያብል ነው ማለት። ምክንያቱም ክሊያንቶች ሆን ብለው ኢንፎርሜሽኑን ሊያሳስቱና ሊያበላሹ ስለሚችሉ ማለት ነው። ስለዚህ ሶርሱ ዋና ነው ለኮምፒተንሲና ለሪላያቢሊቲው። ከውጪ የምናገኘው ሞር ሪላያብል ነው፣ ከክሊያንቱ የምናገኘው ግን ለስ ሪላያብል ነው ማለት። ሁለተኛው strengths of the internal control the client internal control። ስለዚህ ኦዲት የምናደርገው ተቋም ጥሩ የሆነ ኢንተርናል ኮንትሮል ካለው by default የምናገኘው መረጃ የምናገኘው ኤቪደንስ ሞር ሪላያብል and competent እየሆነ ሄዳል ማለት ነው። ምክንያቱም the quality and the reliability of audit evidence which increase if the client has strong internal control። የውስጥ ቁጥጥሩ ጥሩና በደንብ የተደራጀ ከሆነ ነገሮች ሚስ ስቴትመንቶች ፍራውዶች ይቀንሳሉ፣ ዜነኛ የምንሰበስበው ኢንፎርሜሽን ሞር ሪላያብል ይሆናል ማለት ነው። ሶስተኛው competency of evidence and affect የሚያደርገው the ability of auditor to gather first hand information። the individual ability ነው ኢንፎርሜሽን የመሰብሰብ personal observation የማየት ኮምፒውት የማድረግ የተለያዩ reliability ኤቪደንሶችን የመሰብሰብና ጋዘር የማድረግ የኦዲተሩ አቢሊቲ ለምን ይጠቅማል? ኤቪደንሳችን ኮምፒተንሲ and reliable እንዲሆን ይጠቅማል ማለት። ኢንፎርሜሽን obtained by the auditor through personal observation, computation or using other techniques it increase the reliability of audit evidence። ስለዚህ ኤቪደንስ ኮምፒተንሲ መሆን አለበት። ኮምፒተንስ ስንል ቅድም ምን ብለናል? ቫሊድ ሊሆን የሚችልና ሪላያብል and relevant የሆነ ነገር ነው። ኮምፒተንሲውን አፌክት የሚያደርጉትን ሶስት ነገሮች አይተናል። source of audit evidence, strengths of the client internal control, then ability of the auditor gather first hand information ማለት ነው። okay, there are 7 characteristics of competent evidence, audit evidence። አንድ ኤቪደንስ ኮምፒተንት ነው ስንል እኚህም 7 ነገሮች ማሟላት። the first one relevance ጠቃሚ መሆን አለበት። ለምንሰራው ስራ ለምናደርገው ኦዲት ኦብጀክቲቭ ብቁና ቅድም እንዳልኳችሁ ሴልን ኦዲት የምናደርግ ከሆነ ከሴል ጋር ንክኪ ያላቸውን ኤቪደንስ ነው መሰብሰብ ያለብን። ያ ከሆነ ያ ኤቪደንስ ሬሌቫንት ነው፣ ሬሌቫንስ አለው፣ ሬሌቫንት ነው እንለዋለን። ፐርቼዝን ከሆነ ኦዲት የምናደርገው ከፐርቼዝ ጋር የሚገናኙን መረጃ ነው መሰብሰብ ያለብን። ስለዚህ ለምሳሌ እኛ ክሬዲት እያየን ስለ ክሬዲት ትራንዛክሽኖችን እያየን የካሽ ኦር የኢንቨንተሪ መረጃ ብንሰበስብ ይሄ ኢሬሌቫንት ይሆናል ማለት። ስለዚህ አንድ ኤቪደንስ ኮምፒተንት ነው እንዲባል ሬሌቫንሲ ከምንፈልገው ኦብጀክቲቭ ጋር የተገናኘና የተያዘ ጠቃሚ መሆን አለበት። ሌላኛው ኢንዲፔንደንስ ኦፍ ዘ ፕሮቫይደር ያን ኢንፎርሜሽን የሚሰጠን ኢንፎርሜሽን ሪሲቭድ ፍሮም ዘ አውትሳይድ ዘ ኤንቲቲስ ፐርሱም ቱ ቢ ሞር ሪላያብል ዛን ፍሮም ኢንሳይድ ኢንፎርሜሽን። ኢንፎርሜሽኑ ከአውትሳይድ ከተገኘ we are expected that more reliable ነው ብለን እናስባለን። effectiveness of internal control ቀደም ያለው ኢንተርናል ኮንትሮል ጥሩ ከሆነ የምንሰበስበው ኢንፎርሜሽን more competent ይሆናል። direct auditor direct knowledge which means በሌላ ሰው ኦዲተሩ ከሌላ ሰው ከሚያገኘው መረጃ ይልቅ ራሱ ካልኩሌት አድርጎ ራሱ አናላይዝ አድርጎ የሚያገኘው ኢንፎርሜሽን more reliable ነው ማለት ነው። data or calculation prepared by someone inside the organization will not be reliable as data compute or discovered by the auditor directly። ስለዚህ ኦዲተሩ ራሱ ፋይንድ የሚያደርገው ራሱ የሚያገኘው ኢንፎርሜሽን more reliable ነው ማለት ሰው ሌላ ኢንሳይድ ፐርሰን ከሚሰጠው በላይ ማለት። then qualifications of individual provide the information የሚሰጠን ሰው ኳሊፊኬሽኑ ሞር ኳሊፋይድ የሆነ ሰው ኢንፎርሜሽን የሚሰጠን ከሆነ ሞር ሪላያብል ይሆናል ማለት። reliable of information is enhanced if the person provide is qualified to do so and degree of objectivity ነው። ያ የምንሰበስበው ኢንፎርሜሽን ሞር ኦብጀክቲቭ ከሆነ
በቃ ሊታይና በስትክክል ሊገመት የሚችል ከኦብጀክቲቭ ኤቪደንስ ከሆነ more reliable than subjective evidence። ለምሳሌ አንድ ሰው ስለ ድርጅታችሁ ምን ታስባለህ ብትሉት ይሄ ሳብጀክቲቭ ነው። ስለዚህ የሚሰጠን ኢንፎርሜሽን less reliable ሊሆን ይችላል። ነገር ግን ድርጅታችሁ ውስጥ ስንት ሰራተኛ አለ ምንለው ኦብጀክቲቭ ነው፣ በቁጥር ሊለካ የሚችል ነገር ነው። ስንት መኪና አለ ምንለው ሊነግረን ይችላል። ስንት ኢንቨንተሪ አለ ማየትና መቁጠር እንችላለን። እንደዚህ አይነት ኢንፎርሜሽኖች more reliable ናቸው ከምን ይልቅ ከሳብጀክቲቭ ኢንዲቪጁዋል ጀጅመንትን ከሚጠይቁ ኢንፎርሜሽኖች የበለጠ ማለት ነው። ሌላኛው ታይም ላይንስ ነው which means በጊዜውና በወቅቱ የሚገኝ ኢንፎርሜሽን more competent and relevant ይሆናል ማለት ነው። ውሳኔ ለመወሰን የምንፈልግ ከሆነ ከመወሰናችን በፊት ነው ኢንፎርሜሽኑን ማግኘት ያለብን። ስለዚህ እነዚህ 7 characteristics of component of competent evidence የምንላቸው ማለት ነው። ሌላኛው እስካሁን ስለ ኮምፒተንሲ ነው ስናወራ የነበረው። ሰፊሸንሲ ስንልስ ደግሞ በቁጥር ደረጃ ነው። ደግሞ ያ በኳሊቲ፣ በቫሊዲቲ፣ በሪሌቫንስ፣ በሪላያቢሊቲ ነው እያወራን ነው። አሁን ደግሞ ሰፊሸንሲ ቁጥሩን ብቁ መሆን መቻል አለበት፣ ተመጣጣኝ ቁጥር መሆን አለበት። ለምሳሌ 1 ሚሊዮን ትራንዛክሽን ሆኖ እኛ ግን 1 ደረሰኝ ወስደን ኦዲት የምናረግ ከሆነ 5 ደረሰኝ ወስደን ኦዲት የምናረግ ከሆነ የሰፊሸንሲ ችግር ያጋጥመናል ማለት። ስለዚህ ቁጥሩ ምን መሆን አለበት? በቂ መሆን መቻል አለበት። So sufficiency of audit evidence related to the quantity of evidence auditor should be obtained ማለት። ነገር ግን የቁጥሩ የሚሰበሰበው የኤቪደንስ ብዛት sufficiency it is depends on it is competency, materiality, risk are the major determinants of sufficiency of audit evidence ማለት። ለምሳሌ materiality ምን ነው? in general more evidence are needed for account that material በጣም ለምንጨነቅለት በጣም ለምሳሌ ሴልን ከሆነ ኦዲት የምናደርገው ዋና የድርጅት ለምሳሌ ባንኮች ላይ ብናይ ብድር ነው ትልቁ ሜጀር አካውንት የሚባለው። ስለዚህ ብድር ላይ ብዙ መረጃዎች ልንሰበስብ እንችላለን። ነገር ግን ለሚስላኔስ አካውንት ኦር ሌሎች ትንንሽ አካውንት ኢማቴሪያል ከሆነ ብዙ ኤቪደንስ አንሰበስብለትም። ስለዚህ if that thing is material ብዙ ኢንፎርሜሽን ይፈልጋል፣ ብዙ ኤቪደንስ ይፈልጋል። if that thing is immaterial የምንሰበስበው ኢንፎርሜሽንም በዛው ልክ ዝቅ እያለ ይመጣል ማለት ነው። the amount of evidence that is considered sufficient to support the audit opinion is matter a professional judgment። ምን ያክል ኤቪደንስ ነው የሚያስፈልገው የሚለውን 50 60 100 ብለን መወሰን አንችልም። it is depends on the personal judgments of the auditor። ኦዲተሩ ይበቃኛል ብቁ ነው እስከሚለው ድረስ የኤቪደንስ መሰብሰብ አለበት ማለት ነው። በነገራችን ላይ ሁለቱ ኢንቨርስ ሪሌሽንሺፕ ነው ያላቸው፣ sufficiency of audit evidence and competency of audit evidence ማለት። ስለዚህ ጥራት ያላቸው የተወሰኑ ብዛት የሌላቸው ኢንፎርሜሽኖች በቂ ሊሆን ይችላል። ጥራቱ ላይ ችግር ወይም ደግሞ ያጋጥመናል በመናስብ ከሆነ ደግሞ ቁጥሩን እናበዛዋለን ማለት። ቁጥሩና sufficiency-ን ከፍ እናደርገዋለን። ስለዚህ there is inverse relationship between sufficiency and competency of audit evidence ማለት። So another one of the major factor affecting reliability of audit evidence ቅድም እንዳልኳችሁ ነው ሶርሱ ብለና then በተጨማሪ ደግሞ to clarify more you ምን ማድረግ እንችላለን? ከየት ነው ኦዲት ኤቪደንሱ የሚገኘውን ብለውን ኤቪደንስ originated by the auditor ኦዲተሩ በራሱ ኦሪጂኔት የሚያደርገው በራሱ አናላይዝ አድርጎ ኦብዘርቭ አድርጎ የሚያገኘው ኤቪደንስ አለ። ኤቪደንስ created by the third party በኢንዲፔንደንት ፓርቲ በሰርድ ፓርቲ የምናገኛቸው መረጃዎች አሉ። ዜን ማኔጅመንቱ የሚሰጠን ኢንፎርሜሽን አለ። እነዚህም ሪላያቢሊቲ ላይ አፌክት ይፈጥራሉ ማለት ነው፣ ሪሌቫንሱ ላይ። Evidence created by the auditors, these types of evidence is exceptionally reliable since there is little risk of being manipulated by the management። ስለዚህ ኦዲተሩ ራሱ ጀነሬት የሚያደርጋቸው ኦዲተሩ ራሱ የሚሰበስባቸውና ክሬት የሚያደርጋቸው ኤቪደንስ ሪላያብል ናቸው፣ በጣም ጠቃሚ ናቸው፣ ታማኝ ናቸው። ነገር ግን ምን መጠንቀቅ አለብን? አንዳንድ ጊዜ ማኔጅመንቶች ወይም ክላይንታችን ሆን ብሎ የተሳሳተ ኢንፎርሜሽን በመስጠት እኛ የምናዘጋጀውን ኤቪደንስ ምን ሊያደርግ ይችላል? ሊያበላሽብን ይችላል። ስለዚህ with exceptional የተባለው ለዛ ነው። ከየት ሊያገኝ ይችላል ኦዲተሩ ኢንፎርሜሽን? based on analytical review procedures, physical inspection, observation, discussion and remeasurement of performance calculation. By doing all this the auditor can generate evidence ማግኘት ይችላል።
ሌላኛው ኤቪደንስ ኦብቴን ፍሮም ዘ ሰርድ ፓርቲ ከድርጅቱ ከክሊያንቱ ውጪ ከሚመጡ መረጃዎች ልናይ ለምሳሌ ከባንክ ከገቨርንመንት ከከስተመር ከተፎካካሪ ድርጅቶች ከተለያየ ቦታ ኤቪደንስ ልናገኝ እንችላለን ሶ ኤቪደንስ ኦብቴን ፍሮም a third party independent of the client are more reliable than evidence produced by the client ስለዚህ ከራሱ ከክሊያንቱ ከምናገኘው መረጃ ይልቅ ከሰርድ ፓርቲ የምናገኘው መረጃ የበለጠ ታማኝ እና ሪላያብል ነው ማለት ነው ምን አይነት መረጃዎች ልናገኝ እንችላለን ለምሳሌ confirmation letter obtained from the client customer ለምሳሌ አንድ ዕቃ ሸጫለሁ ካለን ክሊያንታችን ኦኬ ለማን ይሸጥከው ብለን ያ የተሸጠለት ድርጅት ጋር ወይም የመንግስት አካል ጋር ሄደን ኮንፊርሜሽን እንጠይቃለን ይሄን ያክል ገንዘብ አለኝ ሲል ባንክ እንሄድና ይሄን ያክል እውነት ገንዘብ አለ ወይ ብለን ኮንፊርሜሽን ሌተር እንወስዳለን ከዛ then ሪፖርት ለምሳሌ ይሄ ቢልዲንግ ይሄን ያክል ገንዘብ ያወጣል ካለ እኛ ደግሞ ምን እናደርጋለን በሰርድ ፓርቲ እናስገመግመዋለን ፕሮፐርቲ ቫሉዌሽን ኤንድ ሌጋል ኦፒኒየን እንዲሰጡበት እናደርጋለን በእንደዚህ አይነት መንገድ ከሰርድ ፓርቲ ምን እናገኛለን ማለት ነው ኤቪደንስ እናገኛለን ስለዚህ እነዚህ ኤቪደንሶች ሞር ሪላያብል ናቸው ማን ከሚሰጠን ይልቅ ማኔጅመንቱ ወይም ክሊያንታችን ከሚሰጠን መረጃ ይልቅ ማለት ነው ኦኬ ሶስተኛው ደግሞ ኤቪደንስ ኦሪጂኔትድ ፍሮም ዘ ክሊያንት ከራሱ ከድርጅቱ የምናገኛቸው ኤቪደንሶች ነው እነዚህ ለስ ሪላያብል ናቸው ምክንያቱም ማኔጅመንት ምን ሊለን ይችላል ማለት ነው ፍራውድ አክቲቪቲ ውስጥ ሊደብቅ ይችላል የተለያዩ ኤረሮችን ሊያጠፋ ይችላል ተብሎ ስለሚታመን ማለት ነገር ግን reliability of the internal control ጥሩ ከሆነ then ክሊያንቱ ላይ ያለን ከዚህ በፊት የነበሩ እምነታችን ከዚህ በፊት የነበረው ስራዎች የክሊያንቱ አጠቃላይ ስትራክቸሩን በማየት ደግሞ የምናገኘው ኤቪደንስን ልንጠቀም እንችላለን ለምሳሌ ከአካውንቲንግ ኢንፎርሜሽን ጠይቃለን supporting schedule and other ዶክመንቶችን ከክሊያንት እንወስዳለን but the degree of reliance to place on such evidence depend ያንን የሰጠን ኤቪደንስ የምናምንበት እንቀበለው የምንችለው አንደኛ reliability of the client internal control በማየት and materiality of the item የሚሰጠን ነገር ብዙ ማቴሪያል ነገር ከሌለው ልንተው እንችላለን ነገር ግን ሃይ ማቴሪያል ነገር ከሆነ እሱ በሰጠን ብቻ መቆም የለብንም ራሳችን ኢንቨስቲጌት ማድረግ ኢማቴሪያል ግን ከሆነ ክሊያንቱ የሚሰጠን ኢንፎርሜሽን ልንቀበል እንችላለን ማለት ነው ስለዚህ ኦዲተሩ ራሱ ጀነሬት የሚያደርገው አለ ከሰርድ ፓርቲ የምናገኘው ኤቪደንስ አለ ዜን ደግሞ ከማኔጅመንት ከራሱ የምናገኘው አለ ማለት ነው so when audit በምናደርግበት ጊዜ the auditor gather a combination of many types of evidence ብዙ አይነት ኤቪደንሶችን በአንድ ላይ አድርጎ ሊጠቀም ይችላል so the auditor should consider whether the conclusion drawn from the different types of evidence are consistent with one another ስለዚህ ከተለያየ ቦታ ሰብስበ ያገኘናቸው ኢንፎርሜሽኖች እርስ በርሳቸው ተመጋግበው የኦዲት ኦፒኒየኑን ገቨርን ያደርጋል ወይም የኦዲት ኦፒኒየን እንዲሰጥባቸው ምክንያት ይሆናሉ ማለት ነው so audit evidence is a fundamental concept in auditing and a major types of audit evidence ብዙ አይነት ኦዲት ኤቪደንሶች አሉ and evidence በጣም ትልቅ ነገር ነው ለምን የኦዲተር ዋነኛ ስራው ምንድነው ኦፒኒየን መስጠት ኦፒኒየን ለመስጠት ምን ያስፈልጋል ኦዲት ኤቪደንስ ያስፈልጋል ስለዚህ ብዙ አይነት ኦዲት ኤቪደንሶች አሉ